ማናንተ እንደዚህ ምታጓራው እስቱ እይወት ሞት ለምን እንደሆነ ማለት ተደበኩት ምስጥር ነው ማናንተ እንደዚህ ምታጓራው እስቱ እይወት ምን ሞት በስነ ስርዓት ሞት ሞት ጅግ ናውጣ እሺ ና ናውጣ ናውጣ ወደ ላይ ውጣ ወደ ላይ ውጣ እንቢ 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 ለምን ትቃጠላለህ ሳት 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 አለ መድረኩ ላይ ነው ሳት ያለው ወደዚህ መድረክ አትወጣም ለምን ለምን እንደሆነ ማለት ተደበኩት ምስጥር ነው ናው ደስ ሞቶ ነው ይወላችሁ ይሄ እነዚህ አንድ ላይ ይሄ ሲጮ እዚህ ጋር የባህሩ ዓለም መናፍስቶች ናቸው ና እየተሳብክ ና ና ናው ደስ እየተሳብክ ና ይሁን እንዴት እንደ ዘንዶ እንዴት እንደሚያስበው ና ቀጥብ ላይ ቀጥብ ላይ ወደዚህ ቀጥብ ላይ እስቲ እንዴት ነው የምታረገው ውስጡ እንዳለው ባብ እንዴት ነው የምታረገው አሳይ እስቲ የማ አንድ ደቂቃ ነው መሰጥ አሳይ እስቲ ውስጡ እንዳለው እንዴት ነው የምታረገው ተነስሽ ተነስ አስነሳው ተነስ ተነስ በግሩ አቁሙ አንበርከው ተነስ ተነስ 1 2 3 ፍጠን ማናንተ ማናንተ ቀጥብ ለቆም አውራኝ እዚሁ አኔ ገለዋለሁ ገለዋለሁ አልፈልግም አትፈልገውም እሺ ዛሬ በኢየሱስ ስም ነጻ ይወጣል ይህ መንፈስ ሲመጣ በእናንተ ህይወት ላይ የተገዳደረ የነበረው ሁሉ ተመቶ ይሄዳል ቆይ ይወላችሁ ድግምቱ ለምን እንደተሰራ ስሙት ተነስ ተነስ አንበርክከው ቀጥብ ለቆ እንዲሞቱም ተሰርታችሁበታል ኩላሊቱ ይዘናል አይምሩን ይዘናል እሺ ከሰው አይስማማ ስንት ናችሁ ውስጥ ያላችሁት 2000 አራት ጀምረና ሰቃየው ከሁለት ሺህ አራት ጀምሮ ስንት ናችሁ እየጠየቁ ስንት ናችሁ እስቱ ስንት መናፍስቶች አላችሁ እስቱ ብዙ ነን ስንት ቡዳ እንጎላ አለቃችሁ ማን ነው የተደገመበት እንዲሞት ነው እሺ ከዚህ በኋላ ላትመለሱበት ከዚህ ብላቴና ላይ ለቃችሁ ትሄዳላችሁ ምን ምን ክፉ ነገር አድርጋችሁበታል በሱ ህይወት ላይ ሰርቶ እንዳይባክ ሰርቶ እንዳይለወጥ ምን ላይ ብሩን ሰውን ለመለወጥ ይፈልጋል አላማለሁ ይገርኛ ደግሞ አይምሮ ላይ ነው ምን ተጠቀመበት እናሳድሳለን ገንዘቡን በምን እንደሚያ በምን እንዲያደርግ ታደርጋለህ በእጁ ባዶ ነው በእጁ ባዶ ነው ገንዘቡን ወዴት ትወስዳላችሁ? ባልሆነ ባልሆነ ነገር እናስጠፋዋለን። ሱስ ነበረበት። አሁን በጌታ በኢየሱስ ስም አዛሃለሁ ከላዩ ላይ ለቃችሁ ውጡ በኢየሱስ ስም። ዳይ ውጣ ውጣ። የመጨረሻ ለቀቀውና ጮና ውጣ በኢየሱስ ስም ከውስጡ በኢየሱስ ክርስቶስ ለጌታ ለልታ ጭብጨባ ይሁን ለምን መጣው ደዚህ መድረክ ሚራስ አላቅ አላቅም ኢየሱስ ደርሶልሃል አሜን ማን ነው ስም ሰብስቤ ሰብስቤ ጠላት ነገርን ሁሉ እየበተነ ነበር ገንዘብ ራሱ ሰብስበ እንዳትይዝ ይበተንባል አሁን ግን ነጻውታል አሜን ነጻውታል አሜን
ክብር ለኢየሱስ ይሁንለት እሺ ጌታ ደርሶላ ስሜ ሰብስቤ ጠንከር ባላለሁ የመጣሁት ከቀራኒዮ እኔ የመጣሁት እና የሚያመኝ ነበር ያው ጭንቀት መንፈስ ነው ያው እዚህ የመጣሁት ዛሬ ብቻ ነው ከዚህ በፊት መጥቼ ያው ነብዩ አልተገናኘሁት እንዝባካል በአጋጣሚ ያው መንፈስ ከላይ ላይ እንዳለ አላቅም ነኝ እንደሚያመኝ ውስጤ ህመሙ ይሰማኝ ነበር ጮ ወጣልኝ ያው እግዚአብሔር ይመስገን አሁን ነው አይምሮ ራሱ ፍሪ ነው በቃ ከነበረው እንት ላይ ጭንቀት የነበረው እንት ነው አይምሮ ነፃ ነው ከመጀመሪያው ለማን ውስጤ የሚያቃጥለኝ ነገር ራሱ ነበር መጀመሪያው ተገባ ጊዜ አሁን የማቃጠሉ ምናምን ነገር ስሜቱ የለኝ እና የሚሰማኝ የመዳንን በቃ መልካም ኖርማል ድኛለሁ በራሴ ማለት ነው እና እግዚአብሔርን በጣም ነው ማመሰግነው ያው በነብይ ዘካርያስ ላይ ሆኖ የሚሰራው እግዚአብሔር በጣም ማመሰግነው በሱ ነው የሚሰራው እግዚአብሔር ነው ማንንም እሱን ነብዩን ፍለጋ ሳይሆን እግዚአብሔር ፍለጋ ነው የሚመጣው እሱ ላይ ደግሞ የሚሰራው እግዚአብሔር ነው የሱ ቃል ደግሞ አምነን ነው የምንቀበለው የሱ የሚሰራው ቃል ደግሞ ከመሬት ጠባይ ነው እኛም ከኛም የሚጠበቀው እምነት ነው ከእምነቴ እንደተነሳ ያው እግዚአብሔር ደግሞ አረሳኝ ማታ ጸልይ ነው ጠውት ለሚያዩ ሰዎች ያው እኔን የሚያዩ ብዙ ጓደኞች አሉ ያው በሱ ስታሰረኝ ነበር የነበርኩት እግዚአብሔርን ከተቀበልኩ አሁን 3 አመት ነው ያው ከማረማ ቤት እስከ በቃ ብዙ ነገር ላይፎች ጎዳና ላይ ነው እኔ ተነሳሁት እግዚአብሔርን ያነሳኝ ማለት ነው እኔን አሁን የሚያዩ ሰዎች አለ የሚሉ ሰዎች ራሱ ይሉ ግማሹ አብዷል ግማሹ ሞቷል እኔን የሚጠብቁኝ አንዳንድ ሰው አን ሲያይ ራሱ የሚገርመው ሰው አለ ለምን በቃ በሱስ ላይ ነበርኩ ተያዝኩት ሲጋራ ጫት በጣም ነበር እንትምለው ያ እኔ የሚያዩ ሰዎች እግዚአብሔር አዳኝ ነው በቃ ከእግዚአብሔር ላይ ከኢየሱስ ክርስቶስ ሌላ አዳኝ ሌላ ህይወት መንገድ የለም ማናንተ እንደዚህ ምታጓራው እስቱ ሞት ሞት ማማ ለምን እንደው ማለት ተደበቁት ምስጢር ነው